ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደናንተ የሚቀርበው ሳምንታዊው ሰፊው ምህዳር አሁን ጀመረ። የዛሬው ሰፊው ምህዳር መሰናዶ በዋናነት ትኩረቱን የሚያደርገው በፊታችን መስከረም 24 እና 25 በአዲስ አበባና በቢሾፍቱ ሆራል ሰዴ የሚከበረውን የኢሬቻ በዓል ምክንያት በማድረግ ነው የሚሆነው። ከዚህ ርዕሰ ጉዳይ ጋር በተገናኘም ደግሞ በውይይት ሀሳብ ሊያዳብሩ የሚችሉ እንግዶችን ጋብዣለሁ። እንግዶቼን ላስተዋውቃችሁና ቀጥታ ወደ ርዕሰ ጉዳዩ የምንመለስ ይሆናል። አጠገቤ የምትመለከቷቸው አቶ ኃይለ ሚካኤል ታደሰ ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን መምህር ናቸው። ከሳቸው በመቀጠል የምትመለከቷቸው ደግሞ አቶ ብሩ ጸጋዬ ይባላሉ። የታሪክ ተመራማሪና ጋዜጠኛ ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው ዶክተር ብራቱ ቀነይ ይባላሉ። በመደወላቡ ዩኒቨርሲቲ የታሪክ መምህር ናቸው። እንግዶቼ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን፣ በመግቢያ ላይ ለመጥቀስ እንደሞከርኩት በፊታችን መስከረም 24 እና 25 የኢሬቻ በዓል ይከበራል። በተለይ አዲስ አበባ ላይ የሚከበረው የኢሬቻ በዓል ከረጅም ጊዜያቶች ኦልሞስት ከመቶ 50 ዓመታት በኋላ እንደሆነ በዘርፍ ያሉ ባለሙያዎችም ይህን ጉዳይ ትኩረት ሰጠው የሚናገሩበት ሁኔታ ነው ያለው። አጠቃላይ ኢሬቻ የሚለው ጽንሰ ሀሳብ ምንድን ነው የሚለውንም ደግሞ ባለሙያዎቹ እያነሱ ውይይት የምናደርግበት ይሆናል። ከውይይቱ መጠነኛ ግንዛቤ ታገኛላችሁ የሚል ተስፋ አለኝ። ዘላለም ደረጀ ውይይቱን እየመራው አብራችሁ የምቆይ ነው የሚሆነው። አብራችሁን ቆዩ። እሺ፣ እጅግ በጣም አመሰግናለሁ። እንግዲህ እስቲ ኢሬቻ የሚለው ሀሳብ ምንድን ነው? ከስሙ ትርጓሜ ጀምረን እስቲ ኢሬቻን እንመልከት። መምህር ኃይለ ሚካኤል፣ የበለጠ እኔ ከኦርቶዶክሳዊ አስተምሮ አንጻር ኢሬቻን እንዴት ነው አንደርስታንድ የምናደርገው የሚለው ነገር ላይ ባተኩር የተሻለ ነበር። የሆነ ሆኖ ግን ኢሬቻ በተፈጥሮ ፈጣሪን የምናደንቅበት መንገድ ነው። በተፈጥሮ ፈጣሪን የምናደንቅበት መንገድ ምንድን ነው? በተለይ በኦሮሞ ሕዝብ ባህል ውስጥ በግልጽ የሚታወቁ ሕዝባዊ ተሳትፎን ባረጋገጠ መልኩ የሚከናወኑ ኢሬቻዎች ሁለት ናቸው። አንደኛው የመልካ ኢሬቻ ይባላል። በአቅራቢያ ባለ ወንዝ ሊሆን ይችላል፣ ወይም ደግሞ በአብዛኛው ያለውን ማህበረሰብ ባሳተፈ መልኩ ሊሆን ይችላል። የክረምቱን ወደ ብራ መቀየር፣ የዝናሙን ማባራት፣ የምድር በአበባን ማጌጥ፣ የምድርን ልምላሜ መነሻ በማድረግ በአካባቢ ወዳለው መልካ ሁሉንም ማህበረሰብ ባሳተፈ መልኩ የምታከናወኑ ነው። ከዚህ ውጭም ኢሬቻ ሊከናወኑባቸው የሚችሉ ብዙ ምክንያቶች ሊኖሩ ይችላሉ። አሁን ካለው ከሚከናወነው ኢሬቻ አንጻር ነው ነገሮችን እያነሳውኝ ያለሁት። ሁለተኛው ኢሬቻ ቱሉ ይባላል። በተራራ ላይ የሚከናወን ኢሬቻ ነው። ያ ደግሞ እንግዲህ በጋው በጣም በሚጠነክርበት ሰዓት፣ ፀሐይ በሚጠነክርበት ሰዓት አምላካችን እግዚአብሔር ዝናቡን እንዲያዘንብልን በመመኘት ለመለመን ለመጸለይ ወደ ተራራ በመውጣት የሚከናወን የምስጋናና የጸሎት የልመና ስነ ስርዓት ነው ኢሬቻ በአጠቃላይ ማለት ነው። እና እንግዲህ ከኦርቶዶክሳዊ አስተምሮ አንጻር እንዴት ይታያል የሚለውን ነገር ከዚህ ጎን ለጎን ማንሳት ይኖርብኛል። ምንድን ነው መጀመሪያ ላይ ያነሳሁልህ ነገር ምንድን ነው? ኢሬቻ ማለት በተፈጥሮ ፈጣሪን ማድነቅ ነው። ይሄ ከሆነ ማለት ነው በተፈጥሮ ፈጣሪን የምታደንቀው እንዴት ነው? አንደኛ ክረምቱ ወጥቷል፣ ተፈጥሮ እየነገረህ ነው፣ ፀሐይ እየመጣ ነው፣ ብራ እየመጣ ነው፣ ልምላሜ እያየህ ነው፣ አበባ እያየህ ነው። ተፈጥሮ በራሱ ይነግርሃል። የሆነ ነገር እየሰራ ያለ ትልቅ ኃይል፣ ዓለምን እያንቀሳቀሰ ያለ ትልቅ ኃይል እንዳለ ራሱ ተፈጥሮ ይነግርሃል። እና እንደው በኦሮምኛውም ኡመማን ኡማራ ጅፈቹ ይባላል፣ በተፈጥሮ ፈጣሪን ማድነቅ። ይሄ በመጽሐፍ ቅዱስ ግልጽ እውቅና ያለው ነው። በኋላ ላይ ሌሎችን ጥቅሶች ላነሳ እችል ይሆናል። አንድ ጥቅስ ብቻ ላንሳና ልጨርስ ይችኛዋን ነጥብ ማለት ነው። ምን ይላል መጽሐፈ ጥበብ ምዕራፍ 13 ቁጥር 1 እስከ 10 ውስጥ ያለውን ኃይለ ቃል ብናነብ ከዛ ውስጥ መርጬ ማነሳለ። ስራውን እያዩ ፈጣሪያቸውን አላወቁም፣ ፀሐይና ጨረቃን አይተው የፈጠራቸውን ይወቁ ይላል። ስራውን ስታይ ፈጣሪን ማወቅ በመጽሐፍ ቅዱስን የሚጠበቅና እግዚአብሔርም ከሰው ልጆች ጋር በሕገ ኦሪትና በሕገ ወንጌል ግንኙነት ከማድረጉ በፊት በሕገ ልቦና በስራው ከፍጥሯኑ ጋር ይገናኝ እንደነበረ መረዳት እንችላለን። እሺ፣ አመሰግናለሁ። እቺ ሀሳብ አንድ ነገር አስታወሰችኝ። ሰው ማን እንደሰራው ማን እንደፈጠረው ተፈጥሮን አይቶ መረዳት ይችላል የሚል ሀሳብ አለ። ለምሳሌ ሰው ቼቭሮሌት መኪና አይቶ አቤት እግዚአብሔር ስራ ይለም እውነት ለመናገር
ግን ተራራን አይቶ ወንዝን አይቶ አቤት እግዚአብሔር ስራ ይላል። ደመ ነፍሳችን የሚነግረን እውነት አለ የሚለውን ሀሳብ አስታውሽ ነው። እንደው አቶ ብሩ እርሶ ጋር ልምጣና ኢሬቻ ቋንቋውን ለሚያያቁ ሰዎች ኢሬቻ ማለት ቋንቋው ራሱ ትርጉሙ ምንድን ነው የሚጨምሩበትም ካለ? ኢሬቻ እንግዲህ ወንድሜ አቶ ኃይለ ሚካኤል እንደገለጸው ልዩ ልዩ አይነቶች አሉት። በግል የሚከናወኑ ኢሬቻዎች አሉ። ለምሳሌ በአንድ አካባቢ ሰዎች ወር በአንድ ቤተሰብ የሚደረግ ኢሬቻ አለ። በአንድ አካባቢ ሰዎች ደግሞ በአያንቱ ገልማ የሚደረግ ኢሬቻ አለ። እንደገና ማንኛውም ሰው በየቀኑ ወደ ገበያም ወደ ተለያየ ቦታ ሲሄድ ወንዝ ዳር መልካ ጋር ሲደርስ ሳር ለምለሙን ሳር ቀጠፍ ቀጠፍ አድርጎ በእጁ ንጨት ንጨት አድርጎ የዚህ መልካ አምላክ በሰላም እንደወጣሁ በሰላም እንድመለስ አብቃኝ ብሎ ያልፋል ማለት ነው። ይሄኛው ኢሬቻ አሁን ርዕሰ ጉዳይ ያደረግነው ኢሬቻ ከሁለቱ ትልልቅ በጋራ ከሚከበሩ እነኛ አሁን ያልኩ በግል ናቸው፣ በጋራ ኦሮሞ ከሚያከብራቸው ኢሬቻዎች አንዱ ነው። ምን ማለት ነው? ቃሉ ራሱ ኢሬቻ። ያንን ሳር ስታስቀምጥ፣ አያንቱ ገልማ ሄደ የሆነ ኢሬቻ ስትሰጥ፣ ወይ ደግሞ የአያንቶች የሚባሉ ይለያያሉ። የሕክምና አዋቂ አያንቶች አሉ። እጽዋት ለመድኃኒት የሚሆኑ እጽዋትን የሚያውቁ ስራ ስሮችን የሚያውቁ እነኛን የሚሰጡ ለእነሱም ኢሬቻ ትሰጣለ። ምን ማለት ነው? ስጦታ መስዋዕት ማለት ነው። መስዋዕት ኢሬቻ መስዋዕት ማቅረብ ማለት ነው። ባጭሩ ያ መስዋዕት ማቅረብ ቅድም ወንድሜ አቶ ኃይለ ሚካኤል እንደገለጸው በኢሬቻ ሁሉ ጊዜ መስዋዕት ያቀርባል። ለምን? ዘርቶ ለምልሞለት ደርሶ ጎምርቶ ከዛ ደርቆ አጭዶ ወደ ጎተራ አስገብቷል። ከዚህ በኋላ ኢሬቻ ሁሉ ከሚከናወንበት በኋላ የተራራ ኢሬቻ ማለት ነው ከሚከናወንበት በኋላ የሚቀረው የሚቀጥለውን ደግሞ ዘር ለመዝራት ማረስ እና ማዘጋጀት ነው። ያንን እርሻ ከመጀመሩ ዘሩን ከመዝራቱ በፊት ግን አምላክ ከሰጠው ፍሬ መስዋዕት ያቀርባል። ከእያንዳንዷ የእህል ዘር ማለት ነው። በቤተሰብ ደረጃ ቦረንትቻ ያከብራል። የቦረንትቻ ሲባል ቦረና የኦሮሞ ታላቅ ማለት ነው። ቦረና የቦረና አምላክ ልክ የአብርሃም አምላክ እንደሚባለው ማለት ነው። በጋራ ደግሞ ኢሬቻ ሁሉ ላይ ያንን መስዋዕት ያቀርባል። የዘራሁትን ደርሶልኝ ጎተራ አይከትቻለሁ፣ አሁን ደግሞ የመዘራውን ባርክልኝ። ከዛ በኋላ ክረምት ተዘራ፣ ዘነበ፣ ለመለመ። ልክ መስከረም አጋማሽ አካባቢ ላይ ወደ መልካ ይሄዳል። ወንዝ ማለት ነው? አዎ፣ ወንዝ ወደ ወንዝ ይሄዳል። መልካ በአማርኛም ስለሚታወቅ ነው መልካ የምለው። እዛ ላይ የዘራነውን አብቅለህልናል፣ አለምልመህልናል፣ ለፍሬ ያብቃልን፣ ዘንበህ ለዚህ አድርሰህልናል፣ አሁን ዝናቡን ወደ መልካው መልስልን ብሎ ለመማፀን ነው የሚሄደው። መስዋዕትም ነው የሚያቀርበው እዛ ቦታ ላይ እና ከብዙ በጥቂቱ ይሄ ነው እንግዲህ። አርጉመንቶችም አሉ፣ ክርክሮች አሉ፣ ሃይማኖት አሉ። እሺ፣ እንመጣበታለን። እሺ፣ አመሰግናለሁ። ዶክተር ብራቱ የተነሳው ላይ ሀሳብ ሊሰጡኝ ይችላሉ። እንደው ግን ከታሪክ አንጻር መቼ መከበር እንደተጀመረ እንዲህ በውል የሚታወቅ ነገር አለ ይሄ ኢሬቻ? ወል እኔ ኢሬቻ ኦሮሞዎች በጋራ ለፈጣሪያቸው ምስጋና የሚያቀርቡበት ስነ ስርዓት አድርጌ ነው የምወስደው። በተለይ በብራ ላይ የሚከበሩ አሁን ወደፊት ለፊታችን ያለው ኢሬቻ ክረምቱ የዝናብ ወቅት ነው፣ ነጎድጓዳማ ነው፣ ወንዞች ይሞላሉ፣ ሰው መገናኘት አይችልም። ዘመድ ከዘመድ ቢኮዝ ሞባይል ምናምን የሚገናኝበት ብዙ እንትኖች የሉም። በዛን ጊዜ ወንዞች ይሞላሉ፣ የሰው ግንኙነት ይቋረጣል ማለት ነው። ዘመድ አይጠያየቅም። ስለዚህ በብራ ላይ ወንዞቹ ይቀንሳሉ፣ ሰው መገናኘት ይጀምራል። ያረሱት የሰሩት ነገር ፍሬ ማፍራት ይጀምራል፣ እሸቱን መቅመስ ይጀምራሉ። ስለዚህ ይህንን ክረምት በሰላም ስላሳለፍከን ምስጋና ይግባ የሚል በጋራ ለፈጣሪያቸው ለዋቃ ምስጋና የሚያቀርቡበት ስነ ስርዓት ነው። እንዳውም ወደፊት ደግሞ ፊት ለፊታችን ያለው ወቅት የሰላም እንዲሆንልን
የብልጽግና እንደሆነልን ያፈራነው ነገር ፍሬ አፍርቶ ህዝቡ በሰላም እንድኖር ጦርነት እንዳያገኘን በሽታ እንዳያገኘን ብሎ ለወደፊትም ምጸልዩበት ስነ ስርዓት ነው። ሬቻ መቼ ነው ተጀመረው ብሎ በውል በዚህን ጊዜ ነው ተጀመረው ለማለት ይከብዳል። ነገር ግን ኦሮሞዎች እንደ ህዝብ ራሳቸውን ካወቁና ከተደራጁ በኋላ ልክ እንደገዳው ስርዓት ይሄ ሬቻም ፈጣሪን የማመስገን ስነ ስርዓትም ከጥንት ጀምሮ ሲከናወን እንደነበረ ነው መረጃዎች የሚያመለክቱት ማለት ነው። እንግዲህ እኛው የኦራ ፍንፍኔ ሬቻ መቼ ነው ተጀመረው? አሁን በቱለማ ኦሮሞ ነው የሚደረገው። እንግዲህ የቱለማ ኦሮሞ እዚህ አካባቢ መኖር ከጀመረበት ጊዜ አንስቶ ነው። የቱለማ ኦሮሞ ደግሞ ከመቼ ጀምሮ ነው እዚህ መኖር የጀመረው? ከጥንት ጊዜ ጀምሮ ነው መረጃ። እሱ እንግዲህ ረዘም ያለ እንትን ሊወስድ ይችላል ማለት ነው። እሺ፣ እጅግ በጣም አመሰግናለሁ። ምናልባት አቶ ብሩ አንድ ጥያቄ ላንሳና ወደ መምህር ኃይለ ሚካኤል እመጣለሁ። ይሄ ኢሬቻ ከተራራና ከወንዝ ጋራ የተገናኘበት ዋነኛው ምክንያት ከማህበረሰቡ ያናኗር ዘይቤ ጋራ የተያያዘ ነው ማለት ይቻላል? እንትን ነው በአንትሮፖሎጂ ሃይማኖታዊ የአምልኮት ምልክቶች የሚባሉ አሉ። በአንትሮፖሎጂ ቋንቋ እናውራ ካል ሃይማኖታዊ የአምልኮት ምልክቶች፣ ለምሳሌ መልካው ፈጣሪ ፍጡራንን ሁሉ ከመደወላቡ ከባህር እንደፈጠረ ማሳያ ነው። እናም የህይወት እንትን ነው መሰረት ነው ወንዝ ውሃ ማለት ነው። ተራራው ደግሞ የአምላክ ከፍታ ተምሳሌት ነው፣ ሲምቦል ነው። ወደ ተራራ የአምላክ ከፍታ ሲምቦል ነው። ወደ ተራራ ሲወጣም ያው ዝናብ ለመጠየቅ ዝናብ ከሰማይ እንደሚዘንብ ያውቃል ህዝብ፣ ማንኛውም ህዝብ፣ ማንኛውም ህፃን ቢሆን ያውቃል። ስለዚህ ከሰማይ እንደሚመጣ ወደ ሰማይ ላይ ወደሚጠጋው መሬት ከሜዳው ይልቅ ወደ ሰማይ ወደሚጠጋው መሬት መሄድ ማለት ነው። ወደ መልካው ሲሄድ ደግሞ ዝናብ የሚዘንበው ከመልካው ተነስቶ እንደሆነ ገብቶት ነው። ስለዚህ ወደ መልካው መለሰልን ነው። ያ ነው ያ አምልኮት እንትኑ። ብዙ ፈርቲሊቲ ካልት ሲምቦልስ የሚባሉ ለምሳሌ ጥንታዊ ሀውልቶች ፈርቲሊቲ ካልት ሲምቦልስ ናቸው። ኦሮሞ አባገዳ የሚያደርገው ከለቻና ለጥንታዊ የትክል ድንጋይ ሀውልቶች ተመሳሳይ ናቸው። እንትናቸው ትርጉማቸው አንትሮፖሎጂካል ትርጉማቸው አንድ ነው እና ከአኗኗሩ ጋር ብቻ አይደለም። እንደገና አንድ ቅድም ላነሳልህ ፈልጌ ያላነሳው ለማሳጠር ብዬ ያላነሳሁት ነገር አለ። እሬቻ መልካ የእርቅ እሬቻ ነው። የእርቅ እሬቻ ነው። ለምን ከእሬቻ በፊት እንደውም ጥንት የኦሮሞ ህዝብ አያና አራራ የእርቅ በዓል የሚባል ነበረው። ማለት ምን ማለት ነው? ወደ መልካ ሊሄዱ ነው፣ ፈጣሪን ታረቀን ሊሉ ነው። እዚህ ጋር ግን ተጣልቶ፣ እዚህ ጋር ግን ተኳርፎ፣ ወንድምህ ላይ ቂም ይዘህ፣ እህትህ ላይ ቂም ይዘህ፣ ጎረቤትህ ላይ ደባ እያሰብክ መልካ መሄዱ ዋጋ የለውም። ስለዚህ ምን ያደርግ ነበር ኦሮሞ? መጀመሪያ እርስ በርሱ ይታረቃል። ለምሳሌ ሀደ ሲቄዎች አራር ለመሆ አራሮ አራር ለመሆ ያባቅኑ ተራረሚ ሲሉ ይሰማል። ምን ማለት ነው? እርቅ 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 ሁለት ነው። አምላክ ታረቀን። ምን ታርቋል ህዝቡ? ሁለተኛውን ደግሞ ከአምላክ ጋር ሊታረቅ ነው። ቅድሞ ወንድም ዶክተር እንዳነሳው አንደኛ በመልካ በመሙላቱ ወንዞች በመሙላታቸው የተለያዩ ሰዎች የሚገናኙበት ብቻ አይደለም፣ በቂም በቀል የተለያዩ ሰዎች ራሳቸው ታርቀው እርቅ ፈጽመው ልባቸውን ንጹህ አድርገው አምላክን ለመለመን በጋራ የሚሄዱበት ነው ማለት ነው። ስለዚህ ያ ነው እንትኑ። እሺ፣ አመሰግናለሁ። እዚህ አሁን ከኢሬቻ ጋር ተያይዞ እንግዲህ አሁን እርሶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምህር ነዎት እና አልተጋጨቦትም ኦርቶዶክስነቱና የኢሬቻ ላይ ተሳትፎ ማድረጉ እንደው ከሌላው አንጻር እንዴት ይታያል? ፈጽሞ አይጋጭም። አይጋጭም የምልበት ምክንያት ክርስትና የመገለጥ ሃይማኖት ነው። የመገለጥ ሃይማኖት ስንል መድኃኒታችን ኢየሱስ ክርስቶስ አባቱን አብን የተረከበት ነው። ለዚህ ነው መጽሐፍ ማንም
እግዚአብሔርን የሚያውቅ አንዳይስ እንኳን የለም በቅፉ ያለው አንድ ልጅ ተረከው እንጂ ነው። ስለዚህ በክርስትና እምነት ውስጥ ኢየሱስ ክርስቶስ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ነው ብለን እናምናለን። አሁን ጥያቄው ይሄ አልፋና ኦሜጋ የሆነው ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም ከመወለዱ በፊት አልነበረም ወይ? እኔ አልፋና ኦሜጋ ነኝ ይያለ ከሆነ አስቀድሞም የነበረ አምላክ ነው የተወለደው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ከፍጥረታቱ ጋራ ምንም ግንኙነት ያልነበረው በሆነ ዘመን ላይ ብቻ መወለድ ስለፈለገ ተወልዶ አምላክ ነኝ የሚል አምላክ አይደለም ያለ። ስለዚህ ከመዳኒታችን ኢየሱስ ክርስቶስ አምላክነት ጋራ ያሉ ነገሮች ከመወለዱ በፊትም የነበሩ ናቸው ካልን ቀደም እንዳልኩት እርሱ አልፋና ኦሜጋ ፊተኛውና ኋለኛው ወይም ደግሞ በመጀመሪያ የነበረው ቃል ስለሆነ ይሄ ስጋን የለበሰበት ሪቪሌሽን ወይም መገለጥ የምንለው ፋውንዴሽን አለው ማለት ነው። መሰረት አለው ማለት ነው። እንደ እንግዳ ደራሽ እንደ ዋፈሳሽ አይደለም ይያልኩኝ ነው። ምንድነው ያ ፋውንዴሽን? ሁለት ናቸው። ህገ ኦሪትና ህገ ልቦና። ህገ ኦሪትና ህገ ልቦና ስንል ህገ ኦሪት ሙሉ በሙሉ አይሁዳውያን ይኖሩበት የነበረ ለሙሴ 10ቱ ትእዛዛት ከእግዚአብሔር የተሰጡና በእነዚህ ህግጋት በእነዚህ ቃል ኪዳን ሰው ከእግዚአብሔር ጋር ግንኙነት የሚያደርግበት መንገድ ነበር ህገ ኦሪት በጠቅላላው ስናይ ማለት ነው። ምንድነው ህገ ልቦና? ከ10ቱ ትእዛዛት በፊት የጽሑፍ ህግ ከመምጣቱ በፊት በሙሴ በኩል እግዚአብሔር ሰውን ከማናገሩ በፊት በህገ ተፈጥሮ እግዚአብሔር ከሰዎች ጋር ይገናኝ ነበር። አይ በህገ ኦሪት ብቻ ነው የተገናኘው የምንል ከሆነ ህገ ኦሪት የሌላቸው ማህበረሰብ ጋር እግዚአብሔር ግንኙነት የለውም ይያልን ነው። ስለ ህገ ኦሪት ስናወራ ደግሞ ስለ አይሁድ ብቻ ነው ያወራን ያለነው። ምክንያቱም በህገ ኦሪት ሌሎቹ ማህበረሰብ አልተዳደሩም። በመጽሐፍ ቅዱስም ላይ ሌሎቹ አካላት አህዛብ በህገ ኦሪት ደግሞ የሚተዳደሩት ደግሞ እስራኤላውያን ወይም ህዝቦች ተብሎ ነው የሚገለጹት። ይሄ የሚያስረዳው በህገ ኦሪት የማይተዳደሩ ሌሎች አካላት እንዳሉ ነው። ከነዛ ጋር እግዚአብሔር ግንኙነት ሲያደርጋል ነበርም ወይ ነው ጥያቄ ነበር። በምን? በህገ ተፈጥሮ፣ በህገ ልቦና፣ በተፈጥሮ ፈጣሪን የሚያገኙበት መንገድ ነበር። ሐዋርያ ቅዱስ ጳውሎስ ይሄን ነው የሚለው። ሐዋርያ ሥራ ምዕራፍ 17 ላይ እናገኛለን። በተለይ አርዮስፋጎስ አደባባይ ላይ በሚያስተምርበት ጊዜ ያለው ነገር ምንድነው? እርሱ ከኛ ሩቅ አይደለም፣ ከሁላችንም ሩቅ አይደለም። አህዛብን በተፈጥሮ ያገኙት ዘንድ ዝናብን እያዘነበላቸው እየረዳቸው እያገዛቸው እየመገባቸው ያኖራቸው እንደነበረ ነበር ሲሰብካቸው የነበረው አርዮስፋጎስ አደባባይ ማለት ነው። ስለዚህ መሰረታዊው ነገር ሚስ የምናረገው እንደውም ክርስቲያኒቲ ያለ ፋውንዴሽን ያለ ነው ወይ? ይሄን መጠየቅ አለብን በአግባቡ። ክርስቲያኒቲ ፋውንዴሽን አለው። ክርስቶስ ስጋ ለበሰ ስንል ጥንት ነበረ። ጥንት ከነበረ ከጥንት አባቶቻችን ጋር ሲገናኝ ነበረ ማለት ነው። ልክ ከአብርሃም ጋር ይገናኝ እንደነበረ አብርሃምን ሌሎች ተፈጥሮዎችን ሞከረ አምላክ ናቸው ብሎ አሰበ። በኋላ ላይ ፀሐይን የሚመራ አምላክ እንዳለ ሲረዳ አምላከ ፀሐይ ተናበበኝ አለ። ምን ማለት ነው? የፀሐይ አምላክ ተገለጠልኝ አለ። ይሄ ምንድነው? በተፈጥሮ ፈጣሪን አግኝቶታል ማለት ነው። ክርስቶስ ኢየሱስ ደግሞ ስጋን ሲለብስ ምን አለ? እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ በሕገ ልቦና የሚተዳደሩ ሰዎች አምላክ ነኝ። እንደውም ሐዋርያው ቅዱስ ጳውሎስ ስለዚህ ሲናገር ምን ይላል በሮሜ መልእክቱ ላይ? አይ እኛ አለ ባመነበት በእግዚአብሔር ፊት ለፊት አብርሃም የሁላችን አባት ነው አለ። አሁን ሐዋርያው ቅዱስ ጳውሎስ የክርስቶስ ኢየሱስን አምላክነት አምኖ ነው በሕገ ልቦና ፈጣሪን ፈልጎ ያገኘውን አባት የሁላችንም አባት ነው። ስለዚህ ይሄ ሕገ ልቦና ለሁላችንም አባትና ለክርስትናው መሰረት የሆነ መዘንጋት የሌለበት ነው ብያም። ስለዚህ አይጋጭም አይጋጭም። እሺ፣ በአንድ ደቂቃ ገና አጠር አድርጎ የሚመልሱልኝ፣ ይሄ ኢሬቻ ሃይማኖታዊ በዓል ነው ወይስ ባህል ነው? በነገራችን ላይ በአንትሮፖሎጂ ውስጥ እንደመለከት ባህል ውስጥ ሁሉ ነገር አለ፣ ሃይማኖትም አለ ባህል ውስጥ ማለት ነው። ስለዚህ ባህልና ሃይማኖት የተለያዩ ለየብቻ ዲፋይን የምታደርጋቸው ነገሮች አይደሉም። አሁን የኢሬቻን ስነ ስርዓት በምንመለከትበት ጊዜ ቀደም በተባባለው መሰረት ለፈጣሪ ያለንን ክብርና አምልኮ ምናሳይበት ነው፣ ምስጋና ምናቀርብበት ነው። በት ዶክትሪን አይደለም። ዶክትሪን ድስል ለምሳሌ የስላሴ አንድነትና ሶስትነት እንዲህ ነው ተብሎ ሚስጥረ ስላሴ፣ ሚስጥረ ስጋ ወይ ሚስጥረ ቁርባን፣ ሚስጥረ ትንሳኤ ሙታን ተብሎ ሶፊስቲኬትድ የሆነ ከነ እገሌ ጋር ያለኝ ልዩነት ይሄ ነው የሚለውን ቤንችማርክ አጥሮ እነገሌ አይጠጉኝ እነገሌ ይግቡ አይግቡ የሚል ነገር ያለው አይደለም። ግን በህገ ልቦና ተፈጥሮ ላይ በመመስረት በተፈጥሮ ፈጣሪን በስራዎቹ ምክንያት ማድነቅ
ማመስገን ማወደስ ስለ መጻይ ድልም መለመን የሚታይበት ነው ለማለት ፈልጌ ነው። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሰፊው ምህዳር ነው። ይህ ሰፊው ምህዳር ነው። ተመልካቾቻችን ከኢሬቻ ጋር የተያዘው ውይይታችን አሁንም እንደቀጠለ ነው። እሺ እመለሳለሁ። ጥሩ። ሲያውን ያነሳው የመጨረሻውን ጥያቄ ከዛን ጀምር። ኢሬቻ እርሶ እንዴት ነው የሚገነዘቡት? እንደ ባህላዊ ማለት አንድ ኦሮሞ ባህሉ ስለሆነ ብቻ የሚታደምበት ነው ወይስ ደግሞ የዋቂፈታ እምነት ነው? ምን ነበር ሚለውንም ብንጨምር ጥሩ ይመጣ ነበር መሰለኝ። መጀመሪያ ባህል እና ሃይማኖት ምንድን ነው የሚለውን ለመለየት ራሱ በጣም አስቸጋሪ ነው። ለምሳሌ ሃይማኖት የባህል አንድ ብራንች ነው፣ ግን ባህልን ማንኛውንም ባህልን በእኔ እምነት የወለደው ሃይማኖት ነው። ወልዶ ግን ራሱ ቅርንጫፍ ሆነ። ምክንያቱም በሃይማኖት የተወለደው ባህል የማደግ የመስፋፋት በጣም የመቀየር ፈጣን እንትን አለው፣ እሽክርክሪት አለው። ባህል ከቴክኖሎጂ ጋር ከመሳሰሉት ነገሮች ጋር ለምሳሌ ሃይማኖት ባህልን ወለደ ስልህ ጥንታዊ ህዝቦችን ታሪክ ወደኋላ ሄደን ብንመለከት እንደውም ከዛ በፊት እንደው ኒያንደርታል ጋር ብትሄድ እኮ ኒያንደርታል ገና ሃፍ ሂውማን ኦልሞስት ንግግር ጀምሯል ብዬ ነው እንግዲህ በራሴ እንትን የመንጋጋው አጽም እንደሚያሳየው ለመናገር የሚያስችለው ነው። ልጥጥ አይደለም እንደ ሌሎች እንስሳት፣ ልክ የሰው ቅርጽ ይዟል፣ መናገር ይችላል። እንደውም መጽሐፌ ላይ ያነሳው ጥያቄ አለ እንዴ፣ ለመሆኑ መናገር ሳይችል መቅበር እንዴት ቻለ? ቀበረ ማለት እኮ ሃይማኖት አለው ማለት ነው። ኦኬ፣ ለምንድን ነው የሚቀብረው? ከምን ጋር ነው የሚቀብረው? በህይወት ዘመኑ የኒያንደርታል አባል በህይወት ዘመኑ ሲጠቀምበት የነበረ ያ ተቀራራቢዎቹ ቡድኖቹ ማለት ነው ቁሳቁሱን ምግቡን ጭምር አብረው ይቀብራሉ። ይሄ ማለት ምን ማለት ነው? ከውስጡ የምትወገድ ነፍስ አለች ብለው ማሰብ ጀምረዋል ማለት ነው፣ አምነዋል ማለት ነው። ያቺ ነፍስ በህይወት ዘመኑ ሲጠቀምበት የነበረውን ካላገኘች ታጠፋናለች፣ ትጎዳናለች ብለው ትሪት እያደረጉ ነው ማለት ነው። ዛሬ ተስካር የምናደርገው ከዛ ብዙ ይራቅ አይደለም። ለኒያንደርታሎች ለሙታን አባላት ያቀርቦ የነበረው አብረው ይቀብሮ የነበረው የሚበላ ነገር ቁሳቁስና ዛሬ ደግሞ ለሙታን አባላት የምናደርገው ተስካር ብዙ የተራረቀ አይደለም። ምናልባት ልዩነቱ የእድገት ነው። ይሄ ማለት መነሻው ያ ነው ማለት ነው። ወደ ኢሬቻ ስንመጣ ሃይማኖት ባህልን ወልዳ በየትኛውም ተጨባጭ ሁኔታ ቢሆን በየትኛውም የህዝብ ታሪክ ውስጥ ቢሆን ማለት ነው ባህልን ወልዳ የባህል ቅርንጫፍ ሆናለች መልሳ ባህል ተስፋፍቶ፣ ምክንያቱም የህግ ፓርት ኖረው ባህል የኢኮኖሚክ ፓርት ኖረው የቴክኖሎጂ ፓርት ኖረው እነኝ ነገሮች ሲኖሩ አንድ ብራንች ሆነ ማለት ነው ሃይማኖት። ታዲያ ይሄ ሃይማኖት ነው ወይስ አይደለም፣ አንድን አድራጎት ሃይማኖት ነው ወይስ አይደለም ብለን ለመለየት መጠቀም ያለብን ስልት ሃይማኖቶች ምን አላቸው የሚለውን መጀመሪያ መጠየቅ ያለብን። ሃይማኖቶች ተውት አላቸው፣ ሚዝ አላቸው፣ ከዛ ቢሊፍ አላቸው። ያ ቢሊፍ ደግሞ ዝም ብሎ ቢሊፍ ሳይሆን በእንግሊዝኛ እምነት ዝም ብሎ እምነት ሳይሆን አሁን በአማርኛ ለመግለጽ ይከብዳል። በእንግሊዝኛ ግን ፌዝ ነው። የሃይማኖተኛው እምነት ፌዝ ነው ማለት ነው። የሃይማኖተኛ ከሃይማኖት ጋር ያልተያያዘ እምነቴ ደግሞ እምነት ነው ዝም ብሎ። ለምሳሌ እኔ አንድ ነገር ማድረግ እችላለሁ ብዬ አምናለሁ። ያም እምነት ነው። በፈጣሪም አምናለሁ። ያም እምነት ነው በእኛ ቋንቋ። ወደ ፈረንጆቹ ወደ እንግሊዝኛ ስንተረጉመው ግን በፈጣሪ የማምነው ፌዝ ይሆናል ማለት ነው። አሁን ኦኬ፣ እነኚህ ነገሮች አሉ። ከዛ እያንዳንዱ ሃይማኖታዊ አስተምህሮችና ሃይማኖታዊ ትግበራዎች አሉት። ወደ ኢሬቻ ለመምጣት ማለት ነው ሃይማኖታዊ አስተምህሮና ሃይማኖታዊ ትግበራ። አምላክ መኖሩን አምነሃል፣ ሚዙን ተምረሃል። ወደ ተግባር ደግሞ ትገባለህ፣ ትጸልያለህ፣ መስዋዕት ታቀርባለህ። እነኚህ ተግባሮች ናቸው
በጋራ በግል የምታደርጋቸው ነገሮች። ስለዚህ religious beliefs and religious practices no ብለን ሪቻልን ትርጉም የምንችለው ማለት ነው። ቀድም ወንድሜ ኃይለ ሚካኤል እንዳለው ትክክል ነው። የሪቻ በነገራችን ላይ እንደ ኦሮሞ በአጠቃላይ በእምነቱ ሌላው ነው ያገልል። እንደውም ሲጸልይ ቆራሱ ኦሮሞ ያዋቀ ጉራች ተክጭን መቃ ዲባ ነው የሚለው። ያዋቀ ጉራች ገራገርባ ተክጭ መቃ ዲባ ምን ማለት ነው? ወደ ባህር ወደ ሰፊ የሆንከው አምላክ አንድየው ባለመቶ ስሞች ብሎ ነው የሚያምነው ኦሮሞ። ይህ ፍልስፍና ምን ማለት ነው? አምላክ በተለያዩ ነገሮች ይገለጻል። በተለያዩ ነገሮች ይገለጻል። ስራው ደግሞ ሁል ጊዜ እንደቀጠለ ነው። ፈጥሮ አቁሟል ብሎ አያምንም ኦሮሞ። እና ስለዚህ እዛ ጋር ሄዶ እንትን ሲል ሬቻ ቱሉ ሲያረግ ወይም ሬቻ መልካ ሲያረግ ሪሊጂየስ ፕራክቲሱን እየፈጸመ ነው ማለት ነው። እየፈጸመ ነው። ያንን ሲፈጽም ደግሞ ማንም ቢመጣ ቀደም እንዳልኩ በብዙ መልኩ ትገለጻለህ። ባለመቶ ስሞች ነህ። የማትከም ሰይ አምላክ የት ነው ብትለኝ ነው አሁን እንደ አንድ ኦሮሞ መመለስልህ በጥያቄ ነው። አምላክ የት ነው ብትለኝ፣ እናንተ አምላክ የት ነው ብትለኝ፣ የሌለበትን ቦታ ንገረኝና እነግርሃለሁ ቦታውን ነው ማለት ምን ማለት ነው? ሁሉ ቦታ አለ ማለት ነው። ሁሉም ህዝብ ጋር አለ። አይለይም ማለት ነው። ማንንም አይለይም። ያ አክብሮት እዛ ቦታ ላይ ይታደማል። አይደለም ሰው ውሾች ቢመጡ እንደ መልካም ነው የሚታየው። በኦሮሞ አንቆት ማለት ሰግናለሁ። ዶክተር እርሶስ ለምሳሌ ይሄን ሬቻን በሃይማኖትነቱ ነው በባህልነቱ ነው? አሁን ትንሽ ባህልና ሃይማኖት የሚለው ነገር እኔ ኮንፊውዝድ ሆኛለሁ የተወሰነ ማለት ነውና፣ እስቲ ግን ምንድነው እርሶ በምን አይነት መንገድ ነው የሚረዱት? ሃይማኖትነቱን ነው ባህልነቱን ነው? እሳቸው ምን እንደገለጹት እኔ ሁለቱም የተያያዙ ናቸው ብዬ ነው ማምነው። ትንሽ ለምንድነው ነው ወይ ሃይማኖት ነው ወይ ባህል ነው ተብሎ የምትተኮረው ለምንድነው ብለውም ራሱ ጥያቄ ኖረኛል። ነገር ግን ሬቻ እኔ እንደምረዳው በሁለቱም የተያያዙ ናቸው። ምክንያቱም ለምሳሌ ኦሮሞ ክርስቲያንም ከመሆኑ በፊት እስላምም ከመሆኑ በፊት የአንዱ የዋቀፈና መገለጫ ሬቻ ነው። እዚህ ከነዚህ ሃይማኖቶች በፊት ኦሮሞ ዋቀፈታ ነበር። ከዋቀፈና መገለጫዎች አንዱ ሬቻ ነው ማለት ነው። በዚህ ጎኑ ሲታይ ሃይማኖታዊ እንትን አለው ማለት ነው፣ ድምታ አለው ማለት ነው። ነገር ግን በአሁኑ ጊዜ ምናየው ሁለቱም በጣም የተያያዙ ናቸው። አንዱ ማስረጃ ምንድን ነው? የተሳታፊዎቹ በስነ ስርዓቱ ላይ የሚታደሙ ተሳታፊዎች ስብጥር እሳቸውም አቶ ኃይለ መካሌም ገልጸዋል። ከክርስትና ጋርም የሚጋጭ አይደለም። ሙስሊም የሆኑ ኦሮሞዎችም በብዛት ይሳተፋሉ። ሁሉም ይሳተፋል ማለት ነው። የሚሳተፉት እንደ ኦሮሞ ባህል አድርጎ የሚሳተፉ አሉ። እንደ ዋቀፈና መገለጫም አድርጎ የሚሳተፉ አሉ። ስለዚህ ብዙ ተሳታፊዎች ናቸው ያሉን። ለዚህ ነው ሁለቱም የተያያዙ ናቸው ብዬ የምገልጸው። ይሄ ምናልባት ግን ዲፋይንድ እንዲሆን እንዲሁ ግልጽ እንዲል ለምሳሌ አበበ የሚባል ሰው ሲመጣ ባህሌ ነው በሚል ሳቤ ሊመጣ ይችላል፣ መብቱ ሊሆን ይችላል። ከበደ የሚባል ሰው ደግሞ ሲሄድ ሃይማኖቴ ነው ብሎ ሊሄድ ይችላል። በግለሰብ ደረጃ ምንም ችግር የለውም። ግን ኢሬቻ የሚባለውን እንደ አንድ እንትን ስንመለከተው፣ እንደ አንድ ለምሳሌ እንደ ተቋም ስንመለከተው ሊመደብ የሚችለው ሃይማኖታዊ ነው ባህል ውስጥ ነው። ምክንያቱም አሁን የሚታየው ምንም ሊሆን ይችላል፣ የሆነው ነገር ግን እውነታነቱን ላይለውጠው ይችላል። ከመጀመሪያ ጀምሮ ከጥንት የኦሮሞ ሕዝብ እንደ ባህል ተጠቀመበት፣ እንደ ሃይማኖት ተጠቀመበት። ይሄ ሊሰመር ነው የሚገባው። አሁን ላይ ለምሳሌ አሁን አንዳንድ እኮ የሚነሱ ነገሮች አሉ። በፖለቲካው ምክንያት የኦሮሞን ሕዝብ አንድ ለማድረግ ስለታሰበ ከሃይማኖትነቱ ይልቅ ባህልነቱ እንዲጎላ እየተደረገ ነው ይላል ብሎ የሚያነሱ ሰዎች አሉ። ይሄ እውነት ሆኖ ከተገኘ ሃይማኖቱን አይጎዳውም ወይ? ለምሳሌ የዋቄፈታውን ሃይማኖት አይጎዳውም ወይ? የእኔ ጥያቄ እዚች አካባቢ ነው። ምናልባት ግልጽ አድርጌው ከሆነ እዚች ላይ ልጨምርልህ። እሺ፣ ምናልባት ኦኬ። ዶክተር ማለት
ዋቀፈን ነው የተጎዳው በዚህ አይደለም ባለፉት መንግስታት ተጽኖ ነው በዛ የተጎዳው አሁን ለምሳሌ አሁን ኦራ ፍንፍን ረጨም እንለው መንግስት ነው ያገደው አዘመልክ ናቸው ያገዱት እንደው ግድ የለም ዶክተር እንድናደርገው ወደዚህ እንድንመለሰው ጉዳዩን በምንም መንገድ ሊጎዳ ይችላል የቀደሙ ነገስታቶች ጎርተውት ሊሆን ይችላል ግን ይሄም በመጠኑ የሚጎዳ ከሆነ አንድ ጉዳት ነው ስለዚህ እዚህኛው ላይ በተመለከተ ምንድነው ያለው ሳይንግ የሚለው ነው ለማወቅ የፈለኩት ከዛ ወደ እና ሃይማኖታዊና ባህላዊ ነው ብዬ ነው ማምነው ሁለቱንም እሺ እኔ እዚህ ላይ ይቅርታ ይለኝ ሃይማኖታዊ ነው በነገራችን ላይ ሃይማኖታዊ ነው የሚለው ነገር የሚፈራበት አንዳንድ አጋጣሚ ውይይት ላይ ተሳትፈያለሁ ከዚህ በፊትም ብዙ አርጊው ሳር ቆይቻለሁ ነው በኮንፈረንሶች ላይ ጀምር ለምን እስቲ በቀለለ መንገድ ደሞ ላምጣ ለተ እንውሰድ እስቲ ማጂክን እንውሰድ ከሃይማኖት በምን እንለየዋለን ሃይማኖትን እንኳን ማጂክን እንኳን ከሃይማኖት ለመለየት አይቻልም ዝም ብሎ እንኳን ሃይማኖትን ከባህል በቀላሉ ዝም ብሎ በትንሽ ቃል መለየት ይቅርና ለምንድን ነው ምን አርገና ነፍሬዘር ሁሉ ሞክረዋል እኮ የተወሰነ ነገር ጎሏቸው ነው የተገኘው ተላላቆቹ ሰዎች እና ምንል ነው አሁን አንዱ ተራውና አንዱን ነገር እንኳን ብትወስደው ማጂክንና ሃይማኖትን ለመለየት ኦኬ እምነት የሚለውን ታስቀምጣለ ለሁለቱ እምነት አዎ ግን ማጂሻኑ እምነት በችሎታው ነው በጥበቡ ነው የሃይማኖተኛው እምነት ደግሞ ፌዝ ነው በአምላክ ነው በአንድ ነገር ለያቸው ማለት ነው ዘን ሳክረድ ኦብጀክት ወይም ያምልኮት ምልኮት ክብረ ክብራን የሚባሉ ክብረ ክብራን የሚባሉ እንዳጠቃቀም ሊጎዱ ወይም ሊጠቅሙ የሚችሉ ነገሮች አሉ ታይማኖት ማጂክ የሉ በሁለት ነገር ለያቸው ማለት ነው እንደገና ሃይማኖት ጸሎት አለው ማጂክ የሉ ማጂክ ያለው የሚደጋገሙ ቃላት ለምሳሌ አስማት ሲባል አሁን ራሱ አስማት የሚለው ቃል እንትኑ ይመስለዋል ሰው ቃሉን ባለመረዳት አስማት ማለት ግዝ ስሞች ማለት ነው ስም አስማት ዶሮ አድሮት አንበሳ አናብስት እንደሚለው ማለት ነው አስማት ስም ኦኬ እነኚህ ስሞች ናቸው እዛ ጋር ያሉት የምን ስሞች የሚጠሩት መናፍስት ስሞች ናቸው ሱፐርናቹራል ፎርሰስ አስማት አለ እዛ ጋር ደግሞ ቃል ተጓዳኝ ምን አለ ድግምት አለ ለምን የምትጠራበት የቃል ድግግሞሽ አለ ዘን መጨረሻ ላይ መታታ አለ የማስመሰል አድራጎት ማለት ነው ኦል ዚስ ሃይማኖቱ ጋር ያለው ሃይማኖቱ ጋር ያለው ቀደም እንዳልኩት ሳክረድ ኦብጀክት መማጸን ጸሎት ማምስጋና ናቸው ማለት ነው በዚህ ላይ ይሄው ማለት ነው ኦኬ አሁን ሬቻ ጋር መማጸን የለም አለ ዶክተርም ቀደም ገልጾታል ያለፈውን አልመተህልኛል ለፍሬ አብቃልኝ በጋውን ቀላል አርግልን ሰውና እንሰሳ ማይጎዳ አርግልን አገሩን ሰላም አርግልን ተብሎ እኮ ነው የሚጸለየው እዛ ቦታ ላይ ጸሎት አለ ማለት ነው ተማጽኖ እንደገናስ ይታረዳል መስዋዕት ይቀርባል የምስጋና ትግበራ ነው የምስጋና ትግበራ ኦኬ ትግበራውም አለ እዚህ ጋር ማለት መስዋዕቱም አለ ስርዓተ ጸሎቱም አለ ምስጋናውም አለ እንደገና ሳክረድ ኦብጀክቱም አለ ለምሳሌ ቦኩ ሳክረድ ኦብጀክት ነው ዶሮ መልካው ራሱ ሳክረድ ኦብጀክት ነው ሳክረድ ነው መልካው ራሱ ትክክል ነው ዘው ይለሚካል እንደገና የጫጩ ሳክረድ ኦብጀክት ነው ይሄ ምንድነው የእንግዲህ አንትሮፖሎጂካል ኢንተርፕሬቴሽን አላችሁ ግዜ እንዳልፈጅብ ብየ ነው እኔ ጫጩ ትርጉም አለው አንትሮፖሎጂ ትርጉም አለው ቦኩ ትርጉም አለው ከለቸው ትርጉም አለው ስለዚህ ሪሊጅን ነው እዛ ላይ መሳተፍ ደግሞ የሙስሊም ኦሮሞ መሳተፍ እንኳን የኦሮሞ የአማራው መሳተፍ ወንድሜ ኃይለ ሚካኤል ጥሩ አድርጎ ገልጾታል